The Voice of America. የኦሮሚያ ክልል በአዲስ አበባ ከተማ ላይ ያለውን ልዩ ጥቅም የሚያስጠብቅ በሚል የሚኒስትሮች ምክር ቤት ጸድቆ ለሕዝብ ተወካዮች ምክር ቤት የተመራው ረቂቅ አዋጅ የኦሮሞን ሕዝብ ጥያቄ የማይመልስ ለፕሮፓጋንዳ ፍጆታ የተያዘና ለሕዝብ ጥቅም ያልቆመ ረቂቅ አዋጅ ነው ሲሉ የአሜሪካ ድምጽ ያነጋገራቸው ሰዎች እየተቹ ነው። እንዲህ ያለ ረቂቅ አዋጅ ከመዘጋጀቱ አስቀድሞም ከፍተኛ ውይይት ሊደረግበት ይገባ ነበር ይላሉ። ጽዮን ግርማ የፓርቲ ተወካይ የሆኑ የሕግ ባለሙያና የዩኒቨርሲቲ መምህር በረቂቅ አዋጁ ላይ ያላቸውን አስተያየቶች ጠይቃ ተከታዩን ሪፖርት አሰናድታለች። በኢትዮጵያ በኦሮሚያ ክልል ተቀስቅሶ ለወራት የዘለቀው ተቃውሞ ሀገሪቱ አሁንም ድረስ በአስቸኳይ ጊዜ አዋጅ ስር እንድትወድቅ አድርጓታል። የኢትዮጵያ መንግስት ከዚህ ተቃውሞ በኋላ በተቃውሞ የተነሱ ጥያቄዎችን መሰረት በማድረግ በጥልቅ ተሐድሶ ራሱን በመፈተሽ አስተዳደራዊ ምላሾችን እንደሚሰጥ ሲገልጽ ቆይቷል። በዚህ መሰረት በጥልቅ ተሐድሶ የታችኛው አመራሮችን ከስራ ማሰናበትና የኢኮኖሚ አብዮት የሚሉ ቅሮችን እያወጣ ተግባራዊ በማድረግ ላይ መሆኑን እየገለጸ ይገኛል። እነዚህ ድርጊቶቹ ግን ተቃውሞውን በሚያሰሙትም ሆነ ሀገር ውስጥ በሚገኙ የተቃዋሚ ፖለቲካ ፓርቲዎች አንዳቸውም ተቀባይነት አላገኙም። መንግስት የህዝብ ጥያቄዎችን አሳንሶ ተቃውሞውን ያስነሱትን የህብረተሰብ ክፍሎች አስሮ የእሳት ማጥፋት ስራ እየሰራ እንጂ ለቀረቡት የፍትህ፣ የእኩልነትና ፍትሃዊ የኢኮኖሚ ክፍፍል ምላሽ አልሰጠም የሚል ነው። በመስከረም ወር መጨረሻ በተከፈተው የህዝብ ተወካዮች ምክር ቤት የመክፈቻ ንግግር ያሰሙት ፕሬዝዳንት ሙላቱ ተሾመ የኦሮሚያ ክልል በአዲስ አበባ ላይ ይኖራል የሚለውን በህገ መንግስቱ ላይ የሰፈረውን መብት ለመደንገግ አዋጅ እንደሚወጣ ጠቁመው ነበር። ይህ አዋጅ ከሁለት ወር በፊት በማህበራዊ ሚዲያ ላይ ሾልኮ ወጥቷል በሚል ሲዟዟር የነበረ ሲሆን በኋላም የኦሮሚያ ክልል መንግስት እንደማያውቀው አስታውቆ ነበር። በአምቦ ዩኒቨርሲቲ የወሊሶ ካምፓስ መምህሩ አቶ ስዩም ተሾመ ቀደም ሲል ሾልኮ የወጣው ረቂቅ አዋጅ አሁን ከወጣው ረቂቅ አዋጅ ጋር ፍጹም ተመሳሳይ እንደሆነ ይናገራል። አሁን የወጣውን ረቂቅ አዋጅም በሚገባ መመልከቱን ገልጾ በህገ መንግስቱ ላይ ልዩ ጥቅም በሚል የሰፈረው ከአገልግሎት አቅርቦትና ከተፈጥሮ ሀብት አጠቃቀም ጋር የተያያዘ እንደሆነ ያስረዳል። በዋናነት ታሳቢ ያደረገው ነገር ምንድነው? አዲስ አበባ 54,000 ሄክታር መሬት ላይ ያለች ከተማ ናት። እያደገች በሄደ ቁጥር የሚያስፈልጋትን አገልግሎት በራሷ ማድረስ ይሳናታል፣ አቅም አይኖራትም። ከዚህ ጋር ደግሞ የተፈጥሮ ሀብትም እንዲሁ በዙሪያ ካለው ከኦሮሚያ ክልል ነው የምታገኘው። በዚህ ረገድ የሚጠቀሱት ለምሳሌ የመሬት አቅርቦት አለ፣ አንድ የውሃ አቅርቦት አለ። አሁንም ከኦሮሚያ ነው የሚያገኙ። እንዲሁም ደግሞ ለግንባታ የሚያስፈልጉ ግብአቶችን፣ ማዕድናችን እንዲሁም ከኦሮሚያ ክልል የሚያገኙት እና በዋና ከተማው ዙሪያ ያለው የኦሮሚያ ክልል እንደመሆኑ በዚህ ረገድ የክልሉ ልዩ ጥቅም መከበር አለበት፣ በግምት መግባት አለበት የሚለውና ህገ መንግስቱ ከዚህ ይሄንን ታሳቢ አድርጎ የተቀመጠ ነው እና ክልሉን ልዩ ጥቅም ለመወሰን የሚወጣ አዋጅ፣ ረቂቅ አዋጅ በዋናነት በግምት ውስጥ ማስገባት ያለበት ነገር ምንድን ነው? የአዲስ አበባ ከተማ በዙሪያ ካለ ከኦሮሚያ ክልል የምታገኘው ለምሳሌ ውሃ ታገኛለች። ውሃ እንግዲህ ከኦሮሚያ ከሚገኝ ከርሰ ምድር ነው ወጥቶ ወደ አዲስ አበባ የሚሄደው። የአዲስ አበባ ማህበረሰብ ውሃ ከፍሎ ነው የሚጠቀመው። የኦሮሚያ ግን አሁን በዚህ በረቂቅ አዋጁ መሰረት የኦሮሚያ ልዩ ጥቅም ተብሎ የቀረበው ምንድን ነው? የውሃ መስመሩ በሚያልፍባቸው አካባቢዎች የውሃ ቧንቧ መስመር እንዲዘረጋላቸው ይደረጋል ነው የሚለው። በመሰረቱ ይሄ ውሃ በራሱ የተፈጥሮ ሀብት ነው። ይሄ ሀብት ደግሞ ከኦሮሚያ ክልል የሚመጣው ክልሉ እንደ አንድ ተፈጥሮ ሀብት ለዚህ የሚገባ ተገቢ የሆነ ክፍያ ተመጣጣኝ ሪዝነብል ፕራይስ ሊከፈለው ይገባል ነው የህገ መንግስት ምሳሌ ይሄ ነው። በተመሳሳይ ከግንባታ ግብአት ጋር በተያያዘ ረቂቅ አዋጁ የሚለው ምንድን ነው? የአካባቢ ብክለት እንዳይደርስበት እንክብካቤ ሊደረግ ይገባል የሚለው ይሄ በህገ መንግስቱ አንቀጽ የተቀመጠ ነው። በዚህ የተቀመጠው ነገር ምንድን ነው? እንደዚህ ያሉ የጤናማ አካባቢ ማንኛውም ማህበረሰብ ይገባዋል ነው እና በህገ መንግስቱ የተቀመጠን መብት ነው መልሶ እዚህ በረቂቅ አዋጁ እንደ ልዩ ጥቅም ተደርጎ የተቀመጠው። ሌሎችም ከደረቅ ቆሻሻ ማስወገድ ጋር ተያይዘው የሚለው ጤናማ ብክለት እንዳይፈጠር ይደረጋል የሚለው ያ ብክለት እንዳይፈጠር የሚለው አሁንም በአንቀጽ 92 መሰረት የተቀመጠ መብት የህዝቡ መብት እንጂ የክልሉ ልዩ ጥቅም አይደለም። የደረቅ ቆሻሻ የሚወገድበት ቦታ ለምሳሌ ከሰንዳፋ ጋር ተያይዞ የተነሳ ነገር ነበረ። ሰንዳፋ ወስዶ አዲስ አበባ ቆሻሻ የሚጥል ከሆነ ይህን ከደረቅ ቆሻሻ ማስወገድ ጋር ተያይዞ የራሱን አገልግሎት ክፍያ አለው። አዲስ አበባ ከተማ ከዛ ተጠቃሚ ነው የሚሆነው። እዛ ቆሻሻ ወስደ የጣልንባቸው አካባቢዎች ለምሳሌ ሰንዳፋ ከሆነ ሰንዳፋ ወስደን ጥለን እኛ ገቢ እየሰበሰብን የአገልግሎት ክፍያ እየሰበሰብን ገቢ ለአዲስ አበባ ቆሻሻው ደግሞ እዛ ሰንዳፋ አካባቢ ላለ ማህበረሰብ እንዲሰፍበት ምክንያት የለም ነው እና በአጠቃላይ የረቂቅ አዋጅን ይዘት የምንመለከተው በዋናነት በህገ መንግስቱ የተቀመጡ መብቶችን ልክ እንደ ልዩ ጥቅም አድርጎ ነው ያቀረበው እና መብት ማሟላት ግዴታና ኃላፊነት እንጂ
የኦሮሞ ፌዴራላዊ ኮንግረስ ምክትል ሊቀመንበር አቶ ሙላቱ ገመቹ የአዲስ አበባና የፊንፊኔ ዙሪያ የተቀናጀ ማስተር ፕላን ንድፍ የቀሰቀሰው ተቃውሞና ያንንም ተከትሎ የጠፋውን የሰው ህይወት አካል መጉደል መታሰርና ንብረት መጥፋት በማስታወስ መንግስት ከዚህ ተምሮ የሚመለከታቸውን ሁሉ አነጋግሮ በመግባባት ለሁሉም ህብረተሰብ ግንዛቤን በመፍጠር የተሻለ ነገር ማድረግ ሲገባው የባሰ ነገር ማምጣቱ እንዳሳዘናቸው ይናገራሉ። ፍንፍኔ የኦሮሞ ኢምብርትናት ኦሮሞ በከፍተኛ ደረጃ ፍንፍኔን በዋናኛነት ዋናው ርዕሰ ከተማው ነው የሚያደርገው። ስለዚህ ሌላ አካል ፍንፍኔ ላይ ተቆጣጣሪ የሚሆንና የኦሮሞን መብት እዛ ላይ የሚገድብና ይሄን አረግላለሁ እንዲያረግላለሁ ፈጽምላለሁ የሚል አይነት አይደለም። ፌደራሊዝም በፌደራል ስቴት የሚተዳደሩ ሀገሮች ዋናው የርዕሰ ብሔሩ መንግስት የሚቀመጥበት ካሉት ስቴቶች ነው በአንደኛው ነው። እንደዚሁም ኦሮሚያ ውስጥ ፍንፍኔ ስለምትገኝ የዋና ከተማ ሆናለች። ነገር ግን በፍንፍኔ ሌላ ሰው ለኦሮሞ ለባለ መሬቱ ባለ መብቱ ሌላ ሰው መብት የሚሰጥበት አይደለም። መማር በህገ መንግስቱ በታወጀው በ1987 ዓመተ ምህረት በወጣው የህገ መንግስት የሁሉም መብት መማር የተሰጠ ነው። እንኳን በኦሮሚያ ክልል ይቅርና በየትም ቦታ የፈለገው ሰው የራሱን ቋንቋ መማርና በዛ መሄድ ምንም የሚያግደው ነገር የለም። ፍንፍኔ ውስጥ መንግስት ይሄንን ሰጥቻለሁ ልጆችን ትምህርት ቤት ከፍተ በዚህ ልታስተምር ትችላለህ እንዲያረግልሃለሁ የሚባል ጉዳይ አይደለም። ፍንፍኔ የኦሮሚያ አካል ናት። ይሄ ለወደፊት ሌሎች ብሔር ብሔረሰቦች ሁሉ ግጭት እንዳይደርስ በቀና መንፈስ ከዚህ በፊት የተወላገደውን ታሪክ አስተካክለን እውነተኛውን ነገር ይዘን ብንሄድና ለባለቤቱ ቢሰጥ የሚመጡትንና በፍንፍኔ ምክንያት ለወደፊት የሚደርሱት ትውልድ ላይ የሚደርሰውን ግጭት አለመግባባት እነዚህን ሁሉ ያስቀራል። ትክክለኛው ጥያቄ አዲስ አበባ በኦሮሚያ ክልል ስር ትተዳደር ይህም የፌደራል መንግስቱን መቀመጫነት አያሳጣትም። ስሟም አዲስ አበባ መሆኑ ቀርቶ ቀደም ሲል በነበራት መጠሪያ ፊንፊኔ ትባል። እንደዚህ ያሉ አስተዳደራዊ ውሳኔዎች ከተማዋ ወደፊት በምትሰፋበት ጊዜ በከተማዋ ዙሪያ ካሉ የኦሮሚያ ከተሞች ጋር የሚፈጠር ችግር እንዳይኖርና ሀገሪቱም ከምታገኘው ጥቅም እየተጠቀመ እንዲኖር ያስችላል የሚል አቋም ፓርቲያቸው እንዳለው ይናገራሉ። የህግ ባለሙያውና መምህሩ አቶ ሙልጌታ አረጋዊ ረቂቅ አዋጁ እንዲፈጠር በሚጠይቀው ካውንስል ላይ አስተያየት በመስጠት ነው የሚጀምሩት። ያ ካውንስል ከኦሮሚያ መንግስትና ከአዲስ አበባ ክልል አስተዳደር እኩል ተሰጥቷል። አንድ ካውንስል ፈጥራል ነው የሚለው። ለኔ ያ ካውንስል ማለት ሌላ መንግስት ማለት። ስለዚህ ወደ ላይ ተደረገው አንድ የኦሮሚያ መንግስት አለ፣ ኦሮሚያ ክልል የሚያስተዳድር የአዲስ አበባ አስተዳደር አለ፣ አዲስ አበባ የሚያስተዳድር ከዛ ደግሞ ፌዴራል መንግስት አለ መሀል ያስተዳድር እና በእነዚህ ሶስት መንግስታት ሌላ አራተኛ መንግስት ማለት ነው። እኔ አመለካከት የኦሮሞ ህዝብ የመንግስታት ብዛት አንሰብኛልና ሌላ አዲስ መንግስት ጨምርልኝ የሚል ጥያቄ አቅርቦ የሚያቀር ኦሮሞ ህዝብ ጥያቄ ፍትህ አጥቻለሁ፣ መልካም አስተዳደር አጥቻለሁ፣ በመንግስት ባለስልጣናት መከራ እንዲያለ እና ፍትህ ይሰጠኝ ብሎ እንደጠየቀ ነው የሚገባኝ እንጂ ልክ የኦሮሚያ መንግስት ኦሮሚያ ውስጥ ያለው መንግስት የኦሮሚያ ህዝብን ፍላጎት ሙሉ በሙሉ ያሟላ አይመስል እና ልክ የሳባ አስተዳደር ለኦሮሚያ ህጨነች ይመስል ልክ የኢትዮጵያ ማዕከላዊ መንግስት የኦሮሞ ህዝቦችን ፍላጎት ያሟላ አይመስል ጭራሽ ተጨማሪ መንግስት እንፈልጋለን ሌላ መንግስት ጨምሩ ብሎ የጠየቀ ይመስል የኦሮሞች እንደገና ሌላ መንግስት ተፈጠረ። አቶ ሙልጌታ የሚፈጠረው መንግስት ይፈጽመዋል የተባለው ትምህርት ቤት መክፈት፣ የውሃ አገልግሎት፣ ትራንስፖርትና የመሳሰሉት አገልግሎቶች ተግባራዊ የሚሆኑት መቼ ነው የሚል ሲታሰብ ተግባራዊ እንደማይሆኑ ኮዲዮ ያስታውቃል ይላሉ። ምክንያቱም እነዚህ ነገሮች ለአዲስ አበባ ነዋሪስ ቢሆን መች ተሟሉና ብለው ይጠይቃሉ። ሌላው ይሄ ነገር ለኦሮሞች ደረጃ ሲባል አታውስ የሚኖር ሰው ምን ሊሰማው ይችላል? እንዴት ነው የሚደረገው? የአዲስ አበባ ህዝብ ታክስ ከፋይ ከሚያዋጣው ገንዘብ ነው እንግዲህ እዛ ሁሉ ፕሮጀክቶች ይሆናል። ሰው የአዲስ አበባ ታክስ ከፋይ ምንድን ነው የሚለው ጥያቄ የመለሰ ነው። ስለዚህ ጭራሽ ከጥቅሙ ይልቅ ጉዳቱ የተለያዩ ብሔሮችን ሊያቃቅም የሚችል አይነት አዋጅ መስሎ ነው የተሰማኝ ነው እንጂ በእውነት የኦሮሞ ህዝቦችን ምቾት አድሬስ ለማድረግ መሰረታዊ ጥያቄ ሰጠን ለመመለስ የታቀደ አዋጅ አይመኝም እና እኔ ይሄ ባጭሩ ሳስቀምጠው የረቂቅ አዋጅ ሆኖ የሚወጣ ከሆነ እንደ የህግ መሳሪያ አድርጌ ሳይሆን የሚገባ ዝም ብሎ ለፕሮፓጋንዳ ፍጆታ የተሰራ ወይም
ዘጠኝ የሚታወጅ አዋጅ አድርጌ ነው የምቆጥረው። ሶስቱም ያነጋገርኳቸው ሰዎች ረቂቅ አዋጁ እንደ ልዩ ጥቅም አድርጎ የዘረዘራቸው አንቀጾች የትኛውም ህዝብ ሊያገኘው የሚገባ መብትና መንግስት ደግሞ ሊያሟላ የሚገባ ግዴታዎቹ ናቸው ይላሉ። ዋናው ጉዳይ የህዝቦችንና የሀገሪቱን የወደፊት እጣ የሚመለከት ትልቅ ጉዳይ በመሆኑ እንዲሁ በዘፈቀደ ረቂቅ አዋጅ በሚል ሊነበብ የሚገባው ሳይሆን ግልጽ ውይይት ተደርጎበት መግባባት ላይ ተደርሶበት ሊወጣ ወይም ሊረቅ የሚገባ አዋጅ ነበር ይላሉ። አሁንም መንግስት የህዝቡን ሰላምና አንድነት የሚፈልግ ከሆነ የቆመውም የህዝብን መብት ለማክበርና ለማስከበር ከሆነ ይህንን ረቂቅ አዋጅ በፍጹም ሊያጸድቅ አይገባውም ብለዋል። በትናንትናው ዕለት የህዝብ ተወካዮች ምክር ቤት የህግና ፍትህ አስተዳደር ቋሚ ኮሚቴ ሰብሳቢ አቶ ጴጥሮስ ወልደ ሰንበት ረቂቅ አዋጁ ውይይት ይደረግበታል ማለታቸው ይታወሳል። ለአሜሪካ ድምጽ ጽዮን ግርማ ዋሽንግተን ዲሲ።